አክሚ በላይ ነው ማለት ማንንም አልጠበቀም እንደዚህ ፈጠራል ብሎ ማንንም አልጠበቀም የምር የሁነት ለወገን እንደዚህ ተኮሳል እንደዚህ ይደረጋል እንደዚህ ይገደላል በታምር አልጠበቀን እኛኮ ጥፍ የሚበቀን ሰው ነን አይደለም መስል አስለቃሽና ከባድ መሳሪያ እኛ ጥፍ የሚበቀው ሰው ግለሰብ ነው ያለው ታዛዥ የነበረ ሰው ነው ግን በቃ በጣም በእውነቱ ክርስትና እምነት ውስጥ በጣም ትልቅ ችግር እንዳለ አሁን በጣም እየገባኝ ያለ ነው አንዳረለም ከወር ለጀምሮ ነው ስንታገል የነበረው ወዱን በእኛ ሸናፊ ነበር የተጠናቀቀው ከዛ ስንሰራ ስንጠብቅ ነበር ያው እንደሚታወቀው ማክሰኞ ማታ እንደዚህ የኔ ድርጊት ተፈጠረብን እነሱ በመሳሪያኛ በእጃችን ነበር የታገልነው ግን ያው በጣም በቃ የሚያስጠላ ነገር ነው ነገሩ ስራው የማይደረግ ነገር ነው በቀን ቢያና ያግሩኛ በሰላም የምፈታው ነገር ነበር በድርድር የምፈታው ነበር ነገር የውላ ሰው አይጎዳም ነበር ብዙ የተጎዳም ሰዎች አሉ በርግጥ ነው ልጅ ተብሏል እሱም አሁን ተደብሎልኝ ነበር ወዱ ነው የተመጣው እሱ እኛን አፋፍሰን እየሰገበነ እሱም ዛሬ አርፏል ገና የሚጠበቁም አሉ ልጆች አሉ ህክምና ወዲያው ነው የተሰጠው አዎ እኛን አፋፍሰን ቢጂአይ ያስገባነው ዛሬ ዳታ የሚሰጥ አይደሉም ከዛ ምን ይልክ ወሰደ ከሚገርምሽ አንጻር አምቡላንሱ ስለተባበረን እንኳን እስካሁን ስቲል ታስሯል የቢጂ አምቡላንስ ማለት ነው ሹፌሩ ማለት ነው ለምን ወሰርክ በሚለው ነገር እስካሁን ልጁ አልተለቀቀም ብዙ የተያዙብን ወገኖች አሉ ብዙ የቆሰሉ ወገኖች አሉ እሱ ይፋል ተደረገም ያጣራ ነው አሁን እኔም በቃ በጣም የደከመን ነው አቅማችን በላይ ሆኖ ነው እን ልጅ ምችለው አቅሜ በላይ ነው ማለት ማንንም አልጠበቀም እንደዚህ ይፈጠራል ብሎ ማንንም አልጠበቀም የምር የሁነት ለወገን እንደዚህ ተኮሳል እንደዚህ ይደረጋል እንደዚህ ይገደላል በታምር አልጠበቀን እኛኮ ጥፍ የሚበቀን ሰው ነን አይደለም መስል አስለቃሽና ከባድ መሳሪያ እኛ ጥፍ የሚበቀው ሰው ግለሰብ ነው ያለው ታዛዥ የነበረ ሰው ነው ግን በቃ በጣም በእውነቱ ክርስትና እምነት ውስጥ በጣም ትልቅ ችግር እንዳለ አሁን በጣም እየገባኝ ነው ያለ ነው እኛም ከዚህ በኋላ ወልዋላ አንልም ከፈጣሪ ጋር እየተጋገዝን ያቅማችን ድረስ እንሄዳለን ወዲያው ንፍሳቹ ይወጣው አንደኛው ወንድማች ሚካኤል የሚባለው በሁለት ጊዜ ነው የተመጣው የካቲ ሲደርስ ነው ህይወቱ ያለፈው ሚሊዮን ብር የሚብሉት ደግሞ እሱ ዘው ነው የሞተ እና ብዙ አካል ጉዳተኞች አሉብን ያው እኛም ያነከስን ነው የመጣ ነው እና ይሄ ነው የሀገራችን ጉዳይ እርት እምነት ላይ ያለው ፈልጎ መልክት አለ ያው ትናንትናም ካንቲባ መጥቷል አነጋግረናል ማታም ሄደና በኮሚቴ መልክ አነጋግረናል ያው እንደሚባለው እኛ አላዘዝንም ነው እሱን ፍርዱ ለእግዚአብሔር ሰጥቷለን ወነቱን እስከምናቅ ድረስ ግን የወንድሞቻችን እንደ ተሰውልን የጀግና ማሞት ነው ማለት አናዝንም በዚህ ያው እንደምታዩ ህዝቡም ሚዲያውም የሁሉ ታግሶ እንደምታዩ ብዙ በቃ የጀግና ማሞት ነው የሞቱብን ያ ደስ ይለኛል ያው እምነታችን ሁሌም ለዘራለም ታግለን እንደምንቆይ አሁንም ወደፊትም እናሳያለን ብርታት እየሰጠን ያለነው አሁንም ወደፊት እንሄዳለን ፈርተን አንሸሽም ጭምብ ተክሰንም እናቋቁማታለን አቀርም የወንድሞቻችን ደንፈሶ አካል ተወርቶ አይቀርም እስከም እንሄድበት ድረስ እንሄዳለን ትንሽ ተስፋም አለን ከእግዚአብሔር ጋር የማይቀር ጉዳይ ነው የእምነታችን ጉዳይ አይቀርም ወደፊት ኪርቤል ግርማ አባላለሁ የገርጂ ማርያም ወጣቶች አስተባባሪ ይባላል ነኝ እና በአካባቢው ላይ ሄደንም ነበር እና በአካባቢው ላይ ቅዱስ አርሴማና ቅዱስ ገብርኤል ታቦት ሰፍሯል ያ ቦታ ከዚህ ፍት ከ20 አመት በላይ እኔ ቢያንስ እንኳን እዛ ተወልጄ ነው ያደኩት ያረቀበል ላይ ከ30 አመት እናም በላይ ነው ቆይቼ ወጣሁት የዛን ያለ አመት ያ ቦታ ቁሻሻና የገንዳ መጣያ ብቻ ነበር ያን ነገር አጽድተን ያን ነገር ጠርቶ ሁሉ ነገር አልቆለት ነው የታቦት ማደሪያ ተሰራለት ያም ሲሆን ግን በእኛ በጉልበታችን ወይ ደግሞ በህገ ወጥ በሆነ መንገድ ሳይሆን ከቤተ ክህነት በተሰጠ ደብዳቤ ነው
ቤተክህነት ተሰጠው ደብዳቤ አሁንም ድረስ አለ እጃችን ላይ ኮፒውንም ማሳየት እንችላለን። ቀዳሚው ለት ለሊት መጣ ያውታ ተሰራ ቁርቁሮ ታጠረ ሁሉ ነገር ጸርቶ በተዘጋጀበት ሁኔታ ላይ እነሱ መጡ ሰኞ ለት ከዛ በኋላ መጥተው በመመላለስ አፍሩሶ አይነት ነገር ነው ሲሉ የነበረው። እኛ ደግሞ አናፈርስም ደብዳቤ ያለን ህጋዊ በሆነ መንገድ አናግሩን ነው እንደለ የነበረው። እነሱ ደግሞ ኃይል በመጠቀም ለሊት 9 ሰዓት አካባቢ መጡ ማክሰኞ ለት በመደራጀት በማይታወቅ ኃይል በቦታው ላይ የነበረው የሌላ ወራሪ ኃይል የመጣ ያክል ነው ቶክስ የነበረው። ሩምታ ከ7 ሰዓት እስከ 9 ሰዓት ቶክስ ነበር። እስካሁን ድረስ የሞቱ ልጆችን እንደው በርግጥ አላወቅንም። አሁን ላይ ዛሬ አሁን ሁለት ሰው ቀበርን እንጂ ገና አልታወቀም። ምኒልክም ጧት ወደ 7 ሰዓት አካባቢ ላይ አንድ ሰው እንደሞተ ሰምተናል። የታሰሩትንም ብዛት አላወቅንም። ስለዚህ አሁን መንግስት ማድረግ ከነበረበት የተጎዱም አሉ፣ በጣም የተጎዱ በየሆስፒታሉ አሉ። ኮሪያም ሁለት ልጆች አሉ፣ ምኒልክም ጥቁር አንበሳም አሉ። እና መንግስት በእንደዚህ አይነት መልኩ ኃይሉን መጠቀም አልነበረበትም። የመጡትን ኃይሎች እኮ በጭራሽ አይታወቁም። ጠዋት ላይ ወዲያው ቀይሯቸው ነው የገርጂ ፖሊስና ፌዴራል ያደረጓቸው። አንሱ እኮ ብለው ጠይቆን እኮ እኛም ቢያላልንም ለምን በህጋዊ መንገድ አልተካሄደም? እኛም አሁንም ደግመን የምንለው ሽፍታ እንጂ መንግስት ኃይል ነው ብለን አናምንም። ምክንያቱም የመንግስት ኃይል እንደዚህ ሄዶ ያደረገ የለም። የክፍለ ከተማውም ፌዴራል የተባለውም የተናገረው ንግግር አግባብ አይደለም። የወሰድነው እርምጃ ልክ ነው አይባልም። ስለ እውነት ነው የምናገረው። ከዚህ በላይ መናገር እችላለሁ፣ ግን ያለው ነገር እንዳትናገር ያደርግሻል። እኛ ምን አለ በሰላም ቢያናግሩን። በሰላም ቢያናግሩን እኮ ማንም አልከለከለም። ቤተ ክህነት አለ፣ ቤተ ክህነት መጠየቅ ይችላሉ ወደ እኛ ጋር ከመምጣት። እና ስለተፈጠረው ነገር የሞቱትን ልጆች ነፍሳቸውን ይማር ፈጣሪ፣ ነፍሳቸውን በገነት ያኖርልን። በመንግስት በኩል ግን የተደረገው ነገር እጅግ እጅግ በጣም አሳዝኖናል። አሁንም ያን ቦታ ቢሆን አይቀርም፣ ስለ እውነት ነው የምንናገረው፣ አይቀርም፣ ይጸድቃታል፣ ቤተክርስቲያኑ ትቆማለች። ምናልባት ጸድቆና ቆሙ ለጥያቄ ድጋሚ ትመጣላችሁ ብዬ አስባለሁ። ያው እንደኔ እንደውም ፖለቲካ ይዘት ነው እያልኩ ያለሁት፣ ምክንያቱም ምንም ከእምነት ጋር የሚያያዝ ነገር አይደለም። ምክንያቱም ፖለቲካቸውን ሊሰሩ ነው እያደረጉ ያሉት። ይሄ ደግሞ በእምነት በኩል መቼም የማይቋረጥ ነገር ነው። አይንኩን በነኩን ቁጥር እንበዛለን። መቼም ተስፋ አንቆርጥም፣ ሁሌም አለን እና አይንኩን በቃ እግዚአብሔር ይስጥልኝ። ተወረረ ስንል ልክ ስንዋ እንዳለ ዘግቶታል፣ በዚህም ዘግቶታል፣ በዛም ዘግቶታል። ፌሳር ቤት ነው እንደዚህ ሲሄድ እንዳለ ዘግተዋል። እዛ ስንል ስንገፋፋ ስንል እኛ እንማጣ አጥቅቶ ነው መግደል እኮ ነው እንጂ በታወቱ መውሰድ ከፈለጉ በቀን የማይመጡ በቀን ቢመጡ እኮ ይወራ ነበር። ግን እነዚህ በጨለማ ነው ከኛ ጋር ይኖራል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።